ስሜች አንኔ ምትኩ ባላለሁ የመጣው ከደብረ ማርቆስ ነው መኖርም እዚያው ነው እና ከአራት አመት በፊት በጣም ያሳከከኛል ራሴንም ሆዴን እጄ በጣም ይሄ ሁሉ ከሰው ጋር ለመብላት ወደ ሰው ለመቅረብም በጣም ያሳፈረኝ ነበር እና ብዙ ጊዜ ባህር ዳር ሄጃለሁ በግል ሆስፒታል በመንግስትም አንዴም ደብረ ማርቆስ እንደው እስከሚሰለቹኝ ድረስ በየወሩ እየሄድኩ እቀባለሁ ግን ምንም እንትን አይሉም እና ይሄ ካንሰር ነው ሊድን አይችልም ደግሞ አዲስ አበባ ሄዳሉኝ እዛም እንትን አልኩ እና ሊድንልኝ አልቻለም ሁሉም ነገር አሁን እኔ አንድ ቀን እንደዚሁ ስናዳምጥ ኢሳት ምናምን እንትን ሲል አንድ ልጅ ሲያስገባ ትሲልልኝ የስ ወንደርፉል የሚለው የፔንቴ እንትን ነው ማየት ትፈልጋለህ አለ ኧረ እኔ ፔንቴን ወደዚያ በል እኔ አልፈልግም ኦርቶዶክስን አድርግልኛል ከዛ በኋላ አንድ ብታዩ እስኪ እንደዋልና ከሳየው በቃ ነብዩ እስራኤልን ያን ጊዜ አየሁና አንዳንድ ነገሮች የሚስቡ ነበርና አንዳንድ ሲመሰክሩ አየሁ ይሄ ነገር ጥሩ ነው አልኩኝና ማየት መስማት ጀመርኩኝ ከአራት ወር በፊት ማለት ነው እና ከዛ በኋላ ያንን እንትን ማድረግ ጀመርኩኝ ስለዚህ ብዙ የተሸገርኩበት ይሄ እከክ ነው በቃ ይሄን ሁሉ ይበላኛል በሰው ፊት ተቀምጬ በቃ እጄ ከራሴ ከሰውነቴ አያርፍም እና ይሄ ሁሉ እንትን ብሏል ከዛ በኋላ መጣሁኝ እዚህ እየጠየቅኩኝ መጣሁኝ ወንድሜ በጌታ ነው እሱ ሁሉ ጊዜ ይነግረኝ ነበር እባክህ እንደው ወደ ጌታን ተቀበል ይለኝ ነበር እና እኔ ከዛ በኋላ መጣሁኝ እዚህ ገስት ሃውስ ገባሁኝ እዛ ሐዋርያው እስራኤል ጸለየልኝ የዛለት ጀምሮ በቃ ይሄ ማከቁ ቆመ በቃ የዛለት ጨምሮ እስቲ አሁን ደግሞ ለጂሰስ ወንደርፉል ቴሌቪዥን አጨብጭቡለት ለቴሌቪዥኑ ነው ያጨብጭቡ በደንብ አጨብጭቡ እንዴ ኢየሱስ ጌታ እሺ ከዛ በኋላ አሁን በርግጥ ወደው እንት እንዳመጥቼ መመስከር ነበርብኝ አንድ ሁለት ወር ቆየው ዝም ብዬ ገስታውስ ደስ ስለሚለኝ እንደዚህ ይሄ ነገር እንዲሚታይ ከሆነ ጽፌ ደብዳቤው ጽፌ የምጠይቃቸውን ነገር ጽፌ በኪሴ ከተቻለሁ ነገር ግን ሐዋርያው እስራኤል ይነግረኛል እንዲብለ ጽፋል እንዴት ነው ይሄንን ነገር ሊያገኝ የሚችለው ከዛ በኋላ ጠላው የነበረውን ነገር እየወደድኩት በጣም እየቀረው ሶስት ጊዜ ገስታውስ አሁን ገብቻለሁ ገስታውስ በገባው ቁጥር እንግዲህ ጌታን ከተቀበልኩ አራት ወር ነው የሚሆነኝ ከዛ ወዲህ ሶስት ወር እኔ በሳምንት ወር ብገባ ደስ ይለኛል እና በጣም ነው የሆነልኝ ኢየሱስ ጌታ ነው አባቴ ለስንት አመት ነበር ይሄ ካንሰር ያሰቃየው የነበረው ከአራት አመት በላይ ነው ያሰቃየኝ በመጀመሪያ ትንሽ በትንሽ ነው ከዛ እየበረታ እጄ ሁሉ ፊቴ ሁሉ ምን ሆዴ ሁሉ ነበር አሁን ምንም ነገር የለም ይኸው ደህና ንጹህ ነኝ እርግፍ ብሏል ሃሌሉያ ከዛ በኋላ ጂሰስ ወንደርፉልን አሁን በጣም ወደዋል አዎ በጣም እኔ በመላው ዓለም ይሄንን ፕሮግራም ለምትከታተሉ ወገኖቼ ቃል ማውጣት ፈልጋለሁ በዚህ አጋጣሚ በአውሮፓ በኤዥያ በአፍሪካ በተለያዩ ዓለም ሀገር ያልተላችሁ ይሄንን በዩቲዩብ በተለያዩ ዌብሳይቶች የምትመለከቱ ሰውየው ሲናገር እንደዚህ አለ መስማትንስ በጆሬ ሰምቼ ነበር ነገር ግን ዛሬ አይኔ ማየትም ብላለች አይታለች ግዴላችሁ ለመፍረዱም ለምኑም እስቲ ኑ አንዴ ጥያቄያችሁን እንቆቅልሻችሁን ይዛችሁ አንዴ ኑ አንድ ድል ስጡልኛ እኛ ጋር ያለው በአለም ካለው ወከባና ወሬ ካለውና ይበልጣል ለሰው የማይቻል እግዚአብሔር እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን አሜን ኢየሱስ ከተሰበከ ፈውስ አለ አሜን ኢየሱስ ከተሰበከ አርነት አለ አሜን ኢየሱስ ከተሰበከ ነጻ መውጣት አለ አሜን አባቴ ኦርቶዶክስ ናቸው ቴሌቪዥኑን ተመለከቱ እየጠሉ መጡ ነገር ግን ከሰሙት ይልቅ ያዩት በለጠ አሁንም አላችሁ እያንዳንዳችሁ በየቤታችሁ ቁጭ ብላችሁ ወሬን የምትሰሙ ነገር ግን የራሳችሁ እንቆቅልሽና ጥያቄ ያለባችሁ
ወሬን መስማት ይሻላል ወይንስ እንቆቅልሽን ይዞ መጥቶ በእግዚአብሔር ቤት አርነት መውጣት? ኢየሱስ ክርስቶስ ቅርብ ነው። ከልብ ይልቅ ይጠጋጋል። ምስጢራትን ይገልጣል። ከስተም ፋሲል ቅርብ የሆነ አምላክ ነው። ሰዎች ናቸው ያራቁብን። አስተምሮ ነው ያራቀብን። ወሬ ነው ያራቀብን። እኔ ግን ልንገራችሁ ወዳጆቼ አንዴ ነው በህይወታችሁ ፈጽሞ የማትጸጸቱበትን ውሳኔ እንደወሰናችሁ እግራችሁ እዚህ ግቢ ሲገባ ታረጋግጣላችሁ። ወዳጆቼ በሰላም ይድ